ዕብራውያን 11 ቁጥር 31 ላይ እንግዲህ ምን እንላለን? ስለ ጌዲዮን፣ ስለ ባርክ፣ ስለ ሳምሶን፣ ስለ ዮፍታሄ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥረኛልና። አገኛችሁት? እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጣቸውን የተስፋ ቃል አገኙ፣ የአንበሳውን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኛ ሆኑ። የባዕድን ጭፍራ አባረሩ፣ ሴቶቹ ሙታናቸውን በትንሣኤ ተቀበሉ። ሌሎቹ መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ እያለ እስከ ምዕራፍ 39 ድረስ ሐሳቡን ጳውሎስ ወይም ጸሐፊው ያወርደዋል። እንግዲህ የዕብራውያን መጽሐፍ 13 ምዕራፎች አሉት። ለዕብራውያን አማኞች በስጋ አይሁድ ለሆኑት ለዕብራውያን አማኞች የተጻፈ መጽሐፍ ነው። ሲጻፍ እንግዲህ ዋናው የዕብራውያን መጽሐፍ በአጠቃላይ ትልቁ ቲም አደገ ዋናው ቃል ዋናው ሐሳብ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው፣ ማይለወጥ ነው የሚለው። ለምን ስንል ምዕራፍ 1 ላይ ምን እናገኛለን? አንተ ግን አንተን አመታቶች አያልቁም፣ የዘመን ቁጥር አይመረመርም፣ ያው ነው የተባለ። እነዚህ ሰማይና ምድር ተጠቅልለው ይጠፋሉ፣ ያው አይደሉም። ሁሉ ነገር ያረጃል፣ ስቴብል የሆነ ነገር እዚህ ምድር ላይ የለም። ያው ነው፣ ያው የሆንከው አንተ ብቻ ነህ። አይገርምም? የምታመልኩት አምላክ ያው የሆነ ዛሬም አሸናፊ ነው፣ ነገም አሸናፊ ነው፣ ለዘላለምም አሸናፊ ነው። ያው ነው። አጣላችኋል? ተከታተሉ። ያው የሆነ ታላቅ ክንድ ከእናንተ ጋር አለ። ያው ነው። እንግዲህ የማነጻጸር የሚያነጻጽር መጽሐፍ ነው። ኢየሱስ ክርስቶስ በላጭ መሆኑን የሚናገር መጽሐፍ ነው። ወደዛ አልገባላችሁ። ኢየሱስ ከሙሴ እንደሚበልጥ፣ ከመላእክ እንደሚበልጥ፣ ከአሮን እንደሚበልጥ፣ ከብዙ ነገር እንደሚበልጥ እያንዳንዱን ነገር ዕብራውያን መጽሐፍ ስታነቡ ታገኛላችሁ። ከዛ ብዙ ነገር ይናገርና ዕብራውያን 10 ላይ እና ዕብራውያን 10 እና ለዕብራውያን 10 እና ለዕብራውያን 12 ድልድይ ሆኖ ዕብራውያን 11 ገባ። ታውቃላችሁ፣ የኢየሱስን በላጭነት እያወራ ታዲያ የእምነት አባቶችን ለምን አስገባ ካላችሁኝ፣ እነዚህ የእምነት አባቶች በእስራኤላውያኖች በሚጻፍላቸው ሰዎች ፊገሮች ናቸው፣ በጣም ፊገሮች ናቸው። እና ትልልቅ ሰፊ ሽፋን መጽሐፍ ቅዱስ ላይ ተሰጥቷቸዋል። ለምሳሌ የዕብራውያን ጸሐፊ በጣም ጨካኝ መሆኑን የምታውቁት 982 ጊዜ መጽሐፍ ቅዱስ ላይ የተጠቀሰውን ዳዊትን አንድ ቁጥር እንኳን አልሰጠውም። ስለ ዳዊት ምን እላለሁ ነው ያለው። አደገኛ ሰው ነው ጸሐፊው። ስለዚህ እንዳለ መጽሐፍ ቅዱስ ላይ ያሉት የእምነት አባቶችን ሰበሰባቸው፣ ከያሉበት አካባቢ ከየሲዝናቸው ሰብስቦ ዕብራውያን 11 ላይ ከተታቸው። ሰፊ ሽፋን የሰጠው ለክራይስት ብቻ ነው። አንድ ምዕራፍ ላይ ሰጣቸው፣ ከተታቸው ሁሉንም። ሁሉንም ላይ ከተታቸው። እንደውም ጨካኝ መሆኑን የምታውቁት ጸሐፊው ምዕራፍ 1 ላይ ምን ይላመሳችሁ? እግዚአብሔር ይላል ቁጥር አንድ ቁጥር ብቻ የሚሰጣቸው አንድ ቁጥር፣ ሌላውን ለክርስቶስ ነው የሰጠው። እግዚአብሔር ይላል በብዙ መንገድ በብዙ ጎዳና ለአባቶቻችን በነቢያት ተናገረ፣ ዘጋው ስንል ዓለምን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ካለ በኋላ ይዘረዝረዋል። ሰባት የማዕረግ ስሞቹን የክብሩ ነጸብራቅ፣ የባህሪው ምሳሌ፣ ኃጢአትን ካነጻ በኋላ በስልጣኑ ቃል እየደገፈ በሰማይ ግርማ እንደመቀመጡ ሰባት የማዕረግ ስሞቹን እሱ ብቻ ያለውን ይዘረዝራል። ስለ ክራይስት ይናገራል። በደንብ አድርጎ ስለ ኢየሱስ አስፍቶ ያወራል። ኢየሱስ ያድናል። ይሄን ካልኳችሁ እንግዲህ ዕብራውያን 11 ላይ የገቡ የእምነት አባቶች ገድላቸው በዓለማቸው ከሄዳችሁ ሰፊ ነው።
ሰውየው ነው አንድ ቁጥር የሰጣቸው። ለምን ጊዜ የለውማ እንዳይተርክ? እኔ ጊዜ ያለኝ ተርካለሁ። እሱ ጊዜ የለው፣ እኔ ጊዜ ያለኝ። የት እንሄዳለን? አለን አይደለ? እንተራረከው። ሁለት ሰዎችን ከመጽሐፍ ቅዱስ አውጥቼ ያሳያቸዋለሁ። እነዚህ የእምነት አባቶች የተባሉት ያመኑት ፍሌቨራቸው ኮንቴንቱ ያመኑት ኮንቴንት ይለያያል። ዕብራውያን 11 ላይ ይግቡ እንጂ ኮንቴንቱ ይለያያል። የተለያዩ እምነት ነው ያላቸው። ለምሳሌ የአቤል እምነትና የኖ የሄኖክ እምነት ይለያያል እኮ። እየሰማችሁ ነው? የአቤል እምነት የሚበልጥን መስዋዕት ለእግዚአብሔር ማቅረብ ነው። የሚበልጥን ለእግዚአብሔር ነው ያየው። የሄኖክ እምነት ደግሞ ያካሄድ እምነት ነው። ግን መጽሐፍ ቅዱስ ላይ እምነት ብሎ አስቀምጧቸዋል። ዛሬ ሁለት ሰዎች እነዚህ ሰዎች ላይ የሰራ የመንፈስ አሰራር ይሄ ስፒሪት ይሄ የእምነት መንፈስ እዚህ ቤት ላይ ፈልጓል እግዚአብሔር። እንዴት እንዳከበራችሁ ጩና አስካሜን በለኝስ። ሁለት ሰዎችን አነሳችኋለሁ። አንደኛው ዮፍታሄ ይባላል፣ ሌላኛው ደግሞ ጌዲዮን ይባላል። ሁለቱን ሰዎች መጽሐፍ ቅዱስ ላይ ያስገባቸዋል። ሰሌክት አድርጎ ነው አንዳንዱን ነው ሰብሰብ አደረገ። ከዘፍጥረት ይኸውላችሁ ከህግ እስከ ነቢያት ያሉትን ሰበሰበና በአንድ ምዕራፍ ውስጥ ከተታቸው። የእያንዳንዱ የእምነት ኮንቴንት ፍሌቨራቻቸው የተለያየ ነው፣ ግን ከተታቸው አስገባቸው። ካስገባቸው ሰዎች ሁለት ሰዎችን አወጣላችኋለሁ። ዛሬ በእሁዳችን ሁለቱን የእምነት ሰዎች እናያለን። ለምን መሰላችሁ? አንዱ የእምነት መንፈስ ስላለን ይላል እናምናለን እንናገራለን ተብሎ እንደተጻፈ ያለ አይደለ ጳውሎስ? አመንን ስለዚህም ተናገርን። እያመንን የምንናገርበት እያመንን የምንኖርበት የህይወት ስርዓት በዚህ ቤት ይገለጣል። ዮፍታሄ የሚባለው ሰውዬ ምንድን ነው እምነቱ? እስኪ እንፈትሸው። ምን አይነት እምነት ነው የነበረው? ምን አይነት መንፈስ ነው የነበረው? እግዚአብሔር አዳኝ አድርጎ እንዴት አስነሳው? ይኸውልህ እግዚአብሔር ሞኝ ማናጀር አይደለም። ዝም ብሎ ነገሩን የሚያፈስብህ ነገሩን ካፈሰሰብ ለሚሰራበት ነው የሚያፈሰው፣ ለሚያባክን አይሰጥም። ተከታተሉ። አባካኞች መጽሐፍ ቅዱስ ላይ አንብባችኋል። የእግዚአብሔርን ገንዘብ ሲያባክን መጋቢው ንጉሱ ሰማ አይደለም የሚለው? ከዛ ምንድን ያደረገው? ገንዘቡን ተቀብሎ አባረረው ነው የሚለው። አባካኞች በእግዚአብሔር መንግስት አሰራር ውስጥ ቦታ የላቸው። ተከታተሉኝ፣ ቆይ እመጣላችኋለሁ። በጣም ይባርከኝ ሰው ነው ዮፍታሄ፣ ይባርከኛል። ለምን መጽሐፍ ለትምህርት ከተጻፈ ከተጻፉት አንዱ ትምህርትን አውጥተን መማር አለብን። ምንድን ነው የዚህ ሰው የእምነት? የዮፍታሄ አባት ካስታወሳችሁ ብዙ ልጆች አሉት። ይህንን የምታገኙት መጽሐፍት ኦሪጂናል ጥቅሱን የምታገኙት መሳፍንት መጽሐፍ ውስጥ ገብታችሁ ነው። ብዙ ልጆች አሉት። የብዙ ልጆች አባት ነው የዮፍታሄ አባት። እና እነዚህ ብዙ ልጆች አባት በነበረበት ጊዜ በሰላም ይኖሩ ነበር። አባት በነበረበት ጊዜ በጤና ይኖሩ ነበር። ተስማምተው ይኖሩ ነበር። ያጋጠማቸውን በልተው ሳይሆን ያስፈለጋቸውን በልተው ያድጉ ነበር። አባትየው ጃይንት ነው። አባትየው ታላቅ ነው፣ አስፈሪ ነው። አባታቸው የዮፍታሄ አባት በጣም ገናና ከባድ ሰው፣ ታሪክ የሰራ ጀብደኛ ነው። እና ይሄ ሰው ብዙ ልጆች ወልደው ነበር። ታዲያ ምን ችግር ተፈጠረ ካላችሁ፣ ይሄ ሰው የምድር ዘመኑን ጨርሶ ሞተ። በሰላም ሲኖሩ የነበሩ ወንድማማቾች በሌላ አይን መታየት ጀመሩ። በሰላም ሲኖሩ የነበሩ ወንድማማቾች፣ በፍቅር ሲኖሩ የነበሩ ወንድማማቾች፣ አብረው ሲበሉ ሲጠጡ የነበሩ ወንድማማቾች አባታቸው ልክ እንደ ሞተ ሲያውቁ የማንነት ጥያቄ ማቅረብ ጀመሩ። ከዚህ በፊት ብለውት በማያውቁት ሁኔታ ከዚህ በፊት አሳይተውት በማያውቁት ሁኔታ ወንድማችን ነው ሲሉት የነበሩ ሰዎች በሙሉ ታውቃላችሁ፣ መፈለግንም ማድረግንም በእኛ ውስጥ የሚጨምር እግዚአብሔር ነው። አባታቸው እያለ ዮፍታሄ ውስጥ አንድ ነገር ይገለባበጥ ነበር። ሁልጊዜ ትኩረት ማድረግ ያለባችሁ ውስጣችሁ የሚገለባበጠውን እንጂ ሰንበዲ የሚላችሁን አይደለም።
ሰንበዲ የሚያወራባችሁን ክፉ ወሬ አይደለም። ስሙኝ እንግዳችሁ፣ ከናንተ በላይ ለናንተ የሚያውቅ የለም። ከሰው መንፈስ በቀር የሰውን የሚያውቅ የለም ነው የሚለው። ሰንበዲ እናንተና የሚሏችሁን አይደለም፣ እናንተን ልክም ኤክስም የሚያደርጋችሁ ውስጡ የአዳኝነት መንፈስ እንዳለ እስራኤልን የሚታደግ መንፈስ እንዳለ ያውቅ ነበር። ይሄ መንፈስ ውስጡ እንዳለ ይገባው ነበር። ልክ ግን አባታቸው ሲሞት ምን እንዳሉት ታቃለክ? እኛ ከመኖር አሉት አንድ አናጎልብህም አሉት። ከመኖር አናጎልብህም ግን አሉት ከዚህ በፊት የማያውቀውን ታሪክ መዘዙበት። የአባቱና የእናቱን ችግር የሱ ችግር ሊያደርጉበት መጡ። ዛሬ ስማኝ፣ ዛሬ ስማኝ፣ ዛሬ ስማኝ። ከመኖር ሳያጎሉ ከተባለልህ የሚያጎድል አሰራር በኢየሱስም ይመታል። ሁል ጊዜ መቃወም ያለባችሁ ነገር ቢኖር ይሄንን ነገር ነው። እኛ መጥፎን ነገር ብቻ አይደለም እንቃወመው፣ አሪፍ የሚባለውንም ነገር ከተባለልን የሚያጎለን ከሆነ እንቃወመዋለን። ተከታተሉ፣ በጣም ታላቅ ነገር ነው። ዛሬ አንድ ሰው ያመልጣል። የሆነች ልጅ አምልጣ ትሄዳለች። ምን እንዳሉት ታውቃላችሁ? ልክ አባትየው ሲሞት መጋቢ አንተ አሉት የሌላ ሴት ልጅ ነህ አሉት። አባትየው ከጋለሞታ ነው የወለደው። አስታወሱት፣ አባትየው ሲኖር ያላሉትን። ስለዚህ አሉት ግቢ ውስጥ መኖር ትችላለህ አሉት፣ ወንበሩን ግን መያዝ አትችልም አሉት። አይሆንም አሉት። ዮፍታሄ ደግሞ ሁሉ ሰጣችሁኝ ከምኖር አለ ውስጤ ላለው መንፈስ እሰደዳለሁ፣ ውስጤ ላለው መንፈስ እሰደዳለሁ። መጽሐፍ ቅዱስ ላይ ዕብራውያን ላይ የገባው የእምነት አባት የተባለው በዚህ ነው። ዮፍታሄን በሌላ አይደለም የእምነት አባት የሆነው፣ እምቢ አለ። እምቢ የሚል መንፈስ ነው ያለው። እምቢ አለ። ምቾት ሰጣችሁኝ፣ እግዚአብሔር ካየልኝማ አታጎሉኝም አለ። ምቾት ሰጣችሁኝ፣ እግዚአብሔር ካሰመረልኝማ አታጎሉኝም። አካሎቼ ሳይገጣጠሙ አጥንቶቼ ሳይሰሩ ለእኔ የተጻፈ መጽሐፍ አለ። በፍጹም በፍጹም እኔን ከዛ አታጎሉኝም አለ። ኖ አለ፣ በፍጹም አለ። ይሄ አለ ቤተ መንግስት የሚመስለው ቤታችሁ ይኸውላችሁ፣ በየአይነቱ ያለው ቤታችሁ ሳያልበኝ የማገኘውን ቤታችሁን ውስጤ ላለው ነገር እሰደድለታለሁ፣ ትቼ ወጣለሁ አለ። ትቼው ነው መወጣው፣ አልፈልግም አለ። ምቾት ሰጣችሁኝ፣ ምቾት ሰጣችሁኝ። ነገሬን በምቾት ሞልታችሁት፣ ነገሬን በድል ሞልታችሁት፣ ነገሬን በበረከት ሞልታችሁት፣ እግዚአብሔር ካለልኝማ አታጎሉኝም። እኔን እንገራችሁ ትሰማላችሁ አለ። ወንበሩ እግዚአብሔር ለእኔ እንጂ ያየው እዚህ ቤት ለተወለደ ሁሉ አላየም። እግዚአብሔር አሰራሩን ያየው ለእኔ እንጂ ለሌላ አይደለም። እምቢ አለ። ዞር በላሉት፣ ተባበሩበት፣ ተባበሩበት። ዛሬ መልእክት አለኝ፣ ዛሬ መልእክት አለኝ። 5000 የሚሆኑ 10000 የሚሆኑ 10000 የሚሆኑ 50000 የሚሆኑ ቢተባበሩብህ ሰማይ ያንተ ላንተ ያለው ነገር አይቀርም። ጩውና ሲያሜን በለስ ተባበሩበት። አይሆንም አሉት። ደጆቻቸውን ዘጉ። እንደ ቀድሞ ማናገር አቆሙ። ልቦቻቸውን በሱ ላይ ቆለፉ። አንጎራጎሩበት፣ አንጎራጎሩበት፣ አንጎራጎሩበት። ትናንት የነበረውን ምቾት ነሱት። ትናንት የነበረውን ምቾት ከለከሉት። ከዛ እንዲህ አለ፣ ከራሱ ጋር ማውራት ጀመረ። እነሱ ለሚሉኝ ሐሳብ እጅ ልስጥ አለ፣ እጅ ልስጥ አለ። ከኔ ጋር እየተጣለው ስጋዬ ለስጋዬ ምቾት እየሰጠው ልኑር ወይስ ውስጤ ላለው ነገር ልሰደድ? ወይስ እግዚአብሔር ውስጤ ላኖረው ነገር፣ እግዚአብሔር ውስጤ ላደረገው ነገር ለሱ ነገር ልግባለት፣ ልውጣለት፣ ለዛ ነገር ላምሽ፣ ላንጋ፣ ለዛ ነገር ልገዛ፣ ለዛ ነገር ልኑር፣ ለዛ ነገር ወይስ ለየትኛው ልኑር ብሎ ራሱን በራሱ ዓለም ላይ ሲያወጣ ሲያወርድ ሲያወጣ ሲያወርድ ውስጡ አንድ ነገር አለው፣ አንድ ነገር አለው። ስማኝ አለው፣ ከብረክ እግዚአብሔር ካለልክ ከምትጎድል ተርበክ ተርበክ ተራቁተክ ባዶ ሆነክ እግዚአብሔር ወዳለክ ብትደርስ ይሻላል አለው። ስለዚህ እንዲህ አለ፣ አትስማሙም አላቸው። አንስማማም። ስለዚህ አለ ውስጤ ላለው ነገር እሰደዳለሁ አለ፣ እሰደዳለሁ። ዛሬ እዚህ ቤት፣ ዛሬ እዚህ ቤት፣ ዛሬ እዚህ ቤት ውስጣቸው ላለ ጸጋ የሚጨክኑ እግዚአብሔር ለሰጣቸው ነገር ቀንና ሌሊት የሚሰጡ በጌታ በኢየሱስ በዚህ ቤት ይወለዳሉ።
ቢሲን ከሱ ጋር የቆሙት መናምንቴዎች ናቸው። ምቾት ያለውን ኤሪያ ለቆ ሲመጣ አይን የሚሞላ ሰው እንኳን የለው። አብዷል። ውሳኔው ልክ አይደለም። ምናምን አሉት። ምናምንቴዎች ብቻ ነው የተከተሉት። የሱ አይነት ፕሮብሌም ያለባቸው። ይሄ ችግር እኮ ያባቱና የናቱ እንጂ የሱ አይደለም። በእነሱ ችግር ተወልዶ አጥያት ሊያደርጉበት መጠየቅም ካለባቸው አባትና እናታቸው እንጂ የመጣው አይደለም። ስለዚህ እሱ ሲራመድ ታቃላችሁ ከሱ ጀርባ ያሉት ፕሮብሌም ያለባቸው ነው። ባለ ራይ አያሰኘውም የሚከተሉት። አላልም ወይ ነው የሚያስብለው። እየሰማችሁ ነው? አላልም ወይ ነው የሚያስብለው። ባለ ራይ አያሰኘው። የተከተለው አንድ እግዚአብሔር ሰው የለም። የተከተሉት የማይረቡ ቦታ የማይሰጣቸው ዋጋ የሌላቸው ከምቾት ቤት ወጥቶ የተከተሉት። የገባበትስ የት ነው ካላችሁኝ፣ በረሃ ምድረ በዳ ውስጡ ላለው ነገር ተሰደደ። እግዚአብሔር እንደዚህ አይነት ትውልድ ይፈልጋል። ውስጣቸው ላለ ነገር የሚሰደዱ፣ ውስጣቸው ላለ ነገር የማይመሳሰሉ፣ ውስጣቸው ላለ ነገር እምቢ የሚሉ። አንድ አማኝ ጮ አሜን ይበለኝስ። ሰርቶለት ከሚመጣው አሰራር ሰርቶ ወደሚያመጣው አሰራር ወረደ። እታቸው ለምን ሲባል ውስጡ ላለው እግዚአብሔር ለሰጠው ነገር እንደ ሞኝነት ሲያዩት እንዴት ከዚህ ከምቾት ኮርቻ ይወርዳል? አርፎ አይኖርም? ራይ ራይ ለምን ይላል? ራይ ራይ ለምን ይላል? ራይ ደሞ ምን አመጣ? ደሞ ምን አመጣ? ያስከውን ይቆጥሩልሃል። ሰማይ ንገረ ያስያዘህን አያዩ። እኛ ደግሞ የያዝነውን አናስቆጥርም። ያስያዘንን ነው የምናሳየው። ሁል ጊዜ ስሙኝ ንገራችሁ፣ አትችሉም ለሚላችሁ እንቢበሉ። እግዚአብሔር ያለላችሁን ነገር አትይዙም ለሚላችሁ እንቢበሉ። ልክ ነው አትበሉ። ኮምፕሮማይዝ አታርጉ፣ አታመቻምቹ። ስሙኝ ንገራችሁ፣ ያላችሁ እግዚአብሔር ስለሆነ ያለውን እስኪያደርግ ድረስ አይተዋችሁ። ሲስተር ልንገርሽ፣ ብራዘር ልንገር አንድ ሚስጥር፣ ያንቺ ነገር ካልጣማቸው ያንተ ነገር ካልጣማቸው ለማስረዳት እንዳትነሳ። ስንቱን አስረድተህ ትችላለህ። ውስጥ ባለው ነገር ቀጥል። ውስጥ ላለው ነገር እንደምትወድቅ ቢያወሩም ዝም ብሎ እየለፈለፈ ነው፣ ምንም አይነት ውጤት የለውም ብለው ስማይ ንገር፣ አንተን የሆነ ቅንፍ ውስጥ ቢያስገቡም አንድ ነገር እመነኝ፣ ውስጥ ባኖረው በመታመን ወደፊት ሂድ። በጌታ በኢየሱስ ስም ይህ አሰራር በዚህ ቤት ይፍሰስ። አርፎ አይቀመጥም ከኛ ጋር። ይኸውላችሁ ልዩ መሆን ሲፈልግ ጴጥሮስ ውስጥ አላ ልዩነት አላ። ንገርክ ዝምብ ያንን እነሱ የሚፈልጉትን ጊዜ ከምትሞት እየሰመጥክ ብትሄድ ይሻላል። እየሰመጥክ ጌታ ወይ ልምጣው ያለው ደፋር አላለውምና ውስጡ አላ ያለ ጴጥሮስ ተራመደ። ንገርክ ቢያንስ ይሻላል ይስጠም። ቢያንስ ከነሱ የተሻለ ነገር በላዩ ላይ ታይቷል። በኢየሱስ በእንቅስቃሴ ውስጥ ሚራክል አለ። በእንቅስቃሴ ውስጥ ታምራት አለ። አንዳማን ጮ አሜን ይበለኝስ። ምላችሁ ስሙ። እዚህ ፕላኔት ላይ ሁሉን ነገር እሺ ብለን መኖር የለብንም። ሁሉን ነገር እሺ ማለት የለብንም። እምቢ ማለት አለብን። የተሰጠን የእምነት መንፈስ እምቢ የምንልበትም ነው። እምቢም እምነት ነው። እየሰማችሁ እምቢም እምነት ነው። እምቢ እምነት አይመስላችሁ፣ እምነት ነው። እግዚአብሔር ባላየል አድምቆ ሊያሰምርልህ የሚፈልገውን እምቢ በለው። እናንተ በረሃ ገባ፣ እናንተ ጫካ ገባ፣ ውስጡ ላለው መንፈስ ተራበ፣ ውስጡ ላለው መንፈስ ተሰደደ፣ ውስጡ ላለው መንፈስ ዞር ብሎ ሲያይ አጥጋቢ ሰው አልተከተለውም። ነፍሱ እኮ ትነግረዋለች፣ ዝም ብለህ ነው፣ በስሜት ነው የወሰንከው። ከዛ ምቾት የወጣው ሰማይ ነገር ያንተን እንጂ የሚወስድብህ የምታገኘው ነገር የለህም ይልሃል። ኖ፣ ያየው የገባክ ነገር አለ። ገና በማለዳ ውስጥ የሞቀው ሙቀት አለ። ገና በማለዳ
ማለዳ የተነገረክ ነገር አለ ሰው ላይ ረዳ ይችላል ኪሳራ ብቻ ቆኖ ትናንትና ይሄ ሁሉ ነበር አሁን ባዶን ክሊሉ ይችላል ዛሬ መልእክት አለኝ በጌታ በኢየሱስ ክርስቶስ የሆን ክለት እግዚአብሔር በብዙ ሺ ወደ አንተ ቤት ይዞ ይመጣል እግዚአብሔር ካለበት ኬዙ ላይ ከልብ ጋር እንኳን እንዳትማከር ሪስፖንሲቢሊቲውን የሚወስደው እሱ ነው አላፊነት ይወስዳል እናንተ ስሙኝ አንድ አመት ቀጠለ ሁለት አመት ቀጠለ ሶስት አመት ቀጠለ አራት አመት ቀጠለ አይመስልም ነገር ዳውን ይወርዳል መውረድ ብቻ ዳውን ተሰደለት ፍሬ የለም አንዳንዴ ተሰደለት መታሰባው እውር እንዲበራ የለም እውር አጠብቅ ሽባ የለም ላይተረተር ይችላል ቀጥል ግን አንድ ነገር ልንገርክ የጠራከ ይታመነ አሜን ለሆነ ሰንበዲ መልእክቱን ይዤ መጥቻለሁ አሜን እየሰማችሁ ነው መውረድ እንደው እኮ አብሬ ልውጣው እንኳን ቢ ያ ውስጡ የሆነለትን የተሰደደለትን የሚያሳይ የለም የሚያስነክስ ነው ስሙኝ እስራኤል የማይመልሰው እሱ ብቻ የሚመልሰው ነገር የተሰደደለት አምላክ ዘመን ቆጥሮ ይዞ መጣ እስራኤል የማይመልሰው ወንበሩን የያዙት የማይመልሱት ታላላቆች የማይመልሱት ሃያላኖች የማይመልሱት ከዛ ነገር ጋር ከረመ ከዛ ነገር ጋር ቆየ ዳንዴ ስትከርም ስለተጣልክ ሳይሆን እየተሰራ እግዚአብሔር ትሬንድ ያረገ ነው የሰዎች ፊት እንደቀድሞ አልሆንም ሲሉክ እጆችን ዘመቻ ጣቶችን ሰልፍ ያስተማረ ነው ድሮ አንዴ ደውለ ወዲያው የሚነሳ ስልክ 50 ጊዜ ደውለ አልነሳም ካለክ እየወደክ አይደለም እግዚአብሔር ትሬንድ ያረገ ነው ያንተ ነገር አልጥም አልገባ ካላቸው እመነኝ በእነሱ የተጻፈለ ዓለም የለም በእነሱ ምንገርክ የሚጠፋብህ ዓለም የለም ሁሉም እንዳንተ ራቁቱን ነው የመጣው እመነኝ ይዞ የመጣ የለም ከመጣ በኋላ ያገኘ ብቻ ነው እናንተ አንድ ነገር ሰማይ አመጣ እስራኤል የማይመልሰው ዮፍታይ ብቻ የሚመልሰው የተሰደደለት ብቻ የሚመልሰው እና አንዴ ዋጋ ስትከፍሉ ከሁሉ እግዚአብሔርን ላገልግል ብላችሁ ዋጋ ስትከፍሉ ከሁሉ ባዶ የቀራችሁ ሊመስላችሁ ይችላል እግዚአብሔርን ምርጫችሁ ስታረጉ እግዚአብሔርን ምርጫቸው ያላደረጉ በፈለጉት መንገድ ነገር ሲያመጡ እንደ ሞኝ ሰይጣን ሞኝ ነሽ ብሎ ሰይጣን ሊነግርሽ ይችላል የተሰደድሽለት አይሆንም አምላኬ አይወደውም ያልሽው አምላክ ሊያከብርሽ ይመጣል አሜን ስማችሁ ምንግራችሁ ፍጻሜያችሁ እናንተ እጄ የለም ፍጻሜያችሁ እሱ እጄ ነው ያለው አንድ አማኝ ጮስኪ አሜን ይበለኝስ አሜን የሰማችሁኝ ከሆነ ትልቅ ነገር እየነገርኳችሁ ታቃላችሁ እስራኤል ተጨነቀች ያ የእግዚአብሔር ሰው ዛብራሃው ውስጥ ለተሰደደለት ዓለም ተቀምጦ ያለ ማንንም የሚመልሰው ወንበሩን ያያዘው የሚመልሰው ሲያጡ የእስራኤል ሽማግሌዎች ተሰብስበው መጡ እመነኝ አንተ ጨክን እንጂ ተሰብስበው ይመጣሉ አንተ ወስን እንጂ ለተጠራበት ዓለም ራስን ሰዋው እንጂ እመነኝ ዛሬ ነው የማይሰበሰቡ የሚመስልክ እግዚአብሔር አንድ ቀን የሆነ ንፋስ በመድሪቷ ላይ ያወጣል አምላክ የንፋስ አሰራር አለው እስራኤል በሙሉ ተሰብስቦ አሁን ከመጣብን ችግር አሉት ካንተ በቀር ማንንም አያወጣንም ያጥንታችን ፍላጭ የሥጋችን ቁራጭ ነው አሉት ትናንትና ከቤተ መንግስት የሌላ ሴት ልጅ ነተብሎ ሲባረር ያልተከተሉት ሰው
ሰዎች ችግራቸው ላይ አድነን ብለው መጡ። እሱም እንዲህ አለ የተሰደድኩለትን ትሰጡኛላችሁ ያለ። ሃሌሉያ ተቀበላችሁኝ አለ። ኖ አግሪመንት ያስፈልጋል። እናንተ ተታመኑም አለ። እኔ ማምኖ የተሰደድኩለት መንፈስ ነው አለ። አግሪመንት ያስፈልጋል አለ። እኔ አለ አሁን በምገባው ጦርነት ድል አመጣለሁ አለ። ነገር ግን ድል አምጥቼ ስመለስ የሌላ ሴት ልጅ ነው ብላችሁ ያባረራችሁኝ እኔ መንፈሱ እኔ ላይ እንዳለ አሰራሩ እኔ ላይ እንዳለ ካወቃችሁ ትሰጡኛላችሁ አላችሁ። በአምላክም ስም አሉለት። ወጥቶም መታቸው ይላል። ለሱ መምታት ቀላል ኢዚ ነው። ተሰጥቶታል። የተሰጠው ሰው ይመታል። ውደቅ ሲል ይወድቃል። ውደቅ እኮ ችሎታ አይደለም ሲሰጥ ነው። እንትና ውደቅ የተሰጠው ውደቅ ሲል ሲወድቅ አንተም እንደዛ አይተ ልታደርግ ብትል አይሆንም። ታደርቀናል። ለባክን እንዳትሞክረው። በተሰጠው ሰው ነው የሚያምረው። ሰሙኛላችሁ። ብዙ ጊዜ ስለ ዮፍታ የምታስቡስ ልጁን ስለ ሰዋ በዚህ አመነ ነው እንቢ ብሎ ስለ ወጣለት ብሮች በዮታሹ እግዚአብሔር ላለበት ኬስ እንቢ የምትሉ ከሆነ እግዚአብሔር ላለበት ጉዳይ አመቻምቱ ስትባሉ አናመቻምችም ብላችሁ ለዛ ለእግዚአብሔር ጉዳይ ከእግዚአብሔር ጋር ከቆማችሁ የቆማችሁለት ጌታ ዘመን ቆጥሮ ይመጣል። እንደ ሞኝ ልትታዩ ትችላላችሁ። እንደ ከሰረ ሰው ልትታዩ ትችላላችሁ። ብዙ ያካባቢ ሰዎች እጆቻቸውን ሊጠቋቀሙ ይችላል። ማንንም ለማስረዳት እንዳትነሱ። የተሰደዳችሁለትን ይዛችሁ ሂዱ። ለሱ ግቡ። ለሱ ውጡ። እግዚአብሔር እንደዛ ያታሰራር ዝቤት ሊያመጣ ፈልጓል። አንድ አማኝ ጮ አሜን ይበል። አንድ አማኝ ጮ አሜን ይበል። አንደኛው የእምነት መንፈስ ይሄ ነው። እምቢ ስትሉ ግን ምን ማድረግ አለባችሁ? እቺን ልበላችሁ። እምቢ ስትሉ ምን ማድረግ አለባችሁ? ዛሬ ይሄን ቃል እንዳላካፍል በጌታ በኢየሱስ ክርስቶስ መንገድ ጠፍቶ ሶስት ምናም ስቴ መጥቻለሁ። እዚህ መንገዱ ጠፋብኝ። እንደዚህ ሲያዞረኝ የሆነ ነገር እንዳለ ገብቶኛል። በጌታ በኢየሱስ ነዳጅ አለቀኩ። ዞሪን እኮ እንደዚህ በቃ ሊሰጠን እንደ ይሄን አካባቢ እግዚአብሔር የሚያዞረ ለምን የረገጣችሁትን ተወርሳላችሁ ነው ሊሆን ይችላል። አሜን በልባከ አሜን። እንዳከሰረ ሊያስበን ይችላል። አልከሰርንም። ኢየሱስ ጌታ ነው። እመነኝ ፓስተር ብቻን ከዛ ይወጣለት። እግዚአብሔር አይታቸው እኮ አይደለም እነሱን እንኳን አላየም ራይክን ያየ ይወጣለት። እግዚአብሔር ምድሪቷ ላይ ያከብዳል። አሜን። ብዙዎች ተባረኩ የምንለው ሲሄዱ ነው። ኦፕሬክሶ ጸጋቸው ባጣብ VIP ነው ምናምን ሲመጡ አይደለም ሲወርዱ አይደለም። ስማይ ልንገረ ኮቦር ወንዝ ላይ ራይ የለም። ምንም ራይ የለም። ራይ ያለው የደረቁ አጥንቶች ጋር የእግዚአብሔር እጅ አወጣኛ ቲምቢት ያለ ፕሮፌሲ የሚመጣው ኮቦር ወንዝ ተቀምጠ ፕሮፌሲ አይመጣም። ፕሮፌሲ ያለበት ቦታ ስትሄድ የደረቁት ጋር ስትመጣ የእግዚአብሔር መንፈስ ተንቢ ይላል። ተንቢ ኬዙ ያለበት ቦታ በጌታ በኢየሱስ ስም ኬዙ ያለበት ቦታ ተንቢ እንደዚህ አይነት መንፈስ ይፈሰሰባቸው። እኔ ውስጥ የሚገለባበት ዓለም አለ። ነኝ ይወላችሁ ስሙ። ሁሉ ጊዜ ሰይጣን ሁሉ ጊዜ የሚያነጣጥረው በተባላችሁት ዓለም ላይ። ያ ዓለምን እንዴት አርጎ ያነጣጥራል መስላችሁ? ለዛ ዓለም ወጣችሁለት ውጤቱን ይከለክላችኋል፣ ይዝባችኋል። እንደ ኖህ ቀጥሉ። 120 ዓመት አለ የቀጠቀጠው። አንድ ሰው ድኗል? አንድ ሰው እኮ አልዳነም። አይ ዶንት ኬር አየክ የማይታየውን ተረድቶ ይላል። አየክ በንጠ የመረዳት መንፈስ ካለክ ለመቀጥቀጥ አትቦዝን። አንተ እኮ ይወልክ ይወል አንድ አመት የሰራክ 50 ሰው ሲድን ሃሌሉያ ትላል። እየሰራክ 100 ሲሆን እግዚአብሔር ይያበዛል። እዛው እኮ ስታክ ካደረክ እንዴ በስሜት አይደለም አንተ ሰማይ ንገረ ኡነታችንን በድላችን አናረጋግጥም። ኡነታችንን በሰማነው ዓለም ባየነው ዓለም በተረዳነው ዓለም በተቀበለው ዓለም
አንተ ጮህና እስኪ አሜን በለኝስ። ሴንስ እንዳታረክ ሆሪዞንታል እንዳትወስድ። የሰማው ዓለም አለ፣ የሰማው ዓለም አለ። አንድ በጣም ስሙ ገናና የሆነ እዚህ ከተማ ላይ አብሮ አደገ ነውና የመጀመሪያ ፕሮፌሲ ተናግሮ ፕሮፌሲ ሆነለትና ደወለልኝና ፕሮፌሲ እግዚአብሔር ፕሮፌሲ መንፈስ አምጥቶ ፕሮፌሲ ተናግሬ ሆነልኝ አለ። እንዴት አልኩት? እንደዚህ አልኩ፣ ወለደች አልኩ፣ ወለደች አለ። እኔ እኮ ልክ መሆንን ማቀው ስትወልድ አይደለም አልኩት። እኔ ልክ መሆንን መውለዷ ማረጋገጫ ከሆነ ስታላልኩት፣ እኔ ልክ መሆንን ማቀው ስሰማ ብቻ ነው። ባትወልድም ከሰማክ ልክ ነክ። ድንግል ትጸንሳለች። ድንግል ስትጸንስ አይቷል፣ ሰምቷል። ለዚህ ነው የሰማነውን ማን አምኗል ያለው። ይኸውላችሁ ነቢያት እኮ ራሳቸውን ለእግዚአብሔር ሸጠዋል። ይስሙ እንጂ ይሄ ይወልዳል ካለ ይወልዳል ይላል። እንዴት አያገባውም? ለአንተ ነው ትቶልም ሄደው የተባለውን ነው ሰምቷልና። ትልቁ ነገር እነሱ የማዋለድ ስራ አይደለም የሚሰሩት፣ የሰሙትን ማውራት። አሜን በልባከ። እግዚአብሔር ወዳየላችሁ ነገር ስትመጡ እሺ ብቻ ብላችኋል። ብዙ የሚጎትታችሁ ነገር አለ። ጠዋት ትመጣለህ፣ ሃሌሉያ፣ እስኪ እጆቻችሁን አንሱ፣ ሃሌሉያ፣ እስኪ አንተ ያንተ ጓደኞች ሰፈርክ BMW መኪና እየነዱ ነው ይላል፣ ያሳያል። ይንዳ ስራፈት ይላል። ስራፈት አይደለህም፣ የእውነተኛይቱ ድንኳን አገልጋይ ነህ። ቤተኛውም የማይመዘን ቤተኛውም የማይመዘን የሰማይ አምላክ የሰማይ አምላክ። አንተ እኮ የዘራው ያለው እግዚአብሔር ማሳ ላይ ነው። እነሱ እኮ እዚህ ምድር ላይ ስለዘሩ ነው የበቀለላቸው። አንተ ሰማይ የእግዚአብሔር ማሳ ላይ አበቃቀሉ መቼ? በጄኔሬሽን ነው፣ በዘር ነው የሚበቅለው፣ በትውልድ ይበቅላል። አረ አንድ አማን ጮ አሜን ይበለኝስ። የግብጽን ቤት እንቢ ብሏል። እንቢ ስትል ትወጣል። ዝም ብሎ የሚወጣ የለም። እንቢ የሆነ አዛብ ሲደውልልሽ እንቢ በይ እንጂ እንቢ በይ ትሽ ወጊ አይደለም። በዚህ መንገድ የክብር መንገድ የለኝም በይ እንቢ በይ እንጂ እንቢ ብለሽለት እስኪ ባዶሽን ያስቀርሽ፣ እስኪ ያሳጣሽ። ይሄን መሬት እንኳን አምነሽ ትሄጃለሽ። ገበሬ እኮ ይሄን መሬት አምኖ እህሉን ያስቀመጠውን የደበቀውን አውጥቶ ዘርቶ ይሄዳል ወደ ቤቱ። አንተ ስማኝ፣ ምንም ነገር ይብረርበት፣ ለአንተ የተዘራው ይበቅላል። አረ አንድ አማኝ አሜን ይበልስ። ወፎቹን ለምን ታተልቃለህ? በአፈር የተሸፈነ አለ፣ ቡቃያ ዛላ ሰብል ሆኖ መቶ ይዞ የሚወጣ ያንተ አለ። ያጠገብ ያለውን ያዘውና ያንተ አለ በለው። ያንተ ያንተ አለ ያንተ አለ ሲስተር ያንቺ አለ ያንቺ አለ ያንቺ አለ። እምቢ ብለሽ ወሰንሽለት እግዚአብሔርማ አይጠለሽም፣ አይጠለሽም፣ አትወድቂም፣ አታፍሪም። አንድ አማኝ ጮ አሜን ይበለኝ። ለዚህ ነው አታፍርምና አትፍራ፣ አትዋረድምና አትደንግጥ የሚለው እምቢ የሚል መንፈስ የዮፍታይ መንፈስ። የሳምሶንስ ሁለቱን አጣምራል የሚያያ ስለሆነ የታል? እምቢ ብቻ እያላችሁ አትቀመጡ። የተሰደድኩለት ግሎሪ የታል? የታል የሚል መንፈስ ያስፈልጋል። አሁን ሳምሶን ጌዲዮን በወይን መጥመቂያ ላይ ወቃ ምናምን ተወሱ፣ ይውቃ፣ በፈለገበት ይውቃ። መውቃቱ አይደለም ልቡ ነው የሚያስፈልገው። ሰማይን የሳበው እኮ ልቡ ነው። ምን እንደሚል ታውቃላችሁ? እዛ ልክ ያልሆነ ቦታ ላይ የወቃ የታል የአባቶች አምላክ ይላል። አየክ፣ ግሎሪ ናፍቃል፣ ይስበዋል። ግሎሪ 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 ይስባል። ሰው ብቻ ሆኜ መኖራል። የታል ኤርትራን ባህር እንደ ግድግዳ ያቆመው? የታል እግሮቻቸው እንዳያብጥ ጫማዎቻቸው እንዳያረጅ ያደረገው? የታል የምድረ በዳውን እባብ የገሰጸው? የታል 31 ነገስታትን አሞናውያን፣ ቄጣውያን፣ ፍሪዛውያን፣ ያቡሳውያን፣ ከናናውያን፣ ሶራውያን ጸጥ ያደረገው? የታል የታል
አባቶቻችንን እዚህ ምድር የሚኖሩትን አዛብን አባሮ ያልዘሩበትን ያልደከሙትን ያሰረሰ አምላክ በቀን በደመና በሌሊት በሳታም ዲሲመራ የነበረው ግሎሪው የታል? ዛሬ እንዴት ተደፈር? ያልተገረዙ እንዴት ገብተው ደፈሩን? የታል የሚል መንፈስ ነበረበት። ዛሬ ሰሞኝ የታል የምትሉበት መንፈስ፣ ክብር የምትጠሩበት መንፈስ፣ እንብያላችሁ የታል የምትሉበት መንፈስ፣ ትክክለኛውን የምትጠሩበት ትክክለኛ ያልሆነውን እንብይ የምትሉበት መንፈስ በጌታ በኢየሱስ ስም ይፍሰስ። እንደዚህ ኖርማል ሆነ ማትተኛ ዝብለተኝተ ማትነሳ ኢን ጂሰስ ኔም ዴ ዝብለተኝተ ማ እንዳትነሳ። ዳይትኮ ስጋዬ ተበላሸብኝ አለው ዝም ባልኩ ጊዜ ነው የሚለው። አንዳንዱ ስጋው የሚስማማው ዝም ሲለው። ዳዊት እኮ የጩኸት መንፈስ አለው። የታል የሚል መንፈስ እኮ አለው። የታል በይ እንጂ ሲስቱ ብራዘር፣ ነቢዩን ምን ታያለ ሲለው ይመሻል ይነጋል እያልክ አትሙት እንጂ ወጋው። የሆነ ቀን እግዚአብሔር ጊዜ እየገዛ የሚባርክ አይደለም፣ ሁሉን ቻይ ነው። እኔ ነኝ ጠብቀኝ የምልህ ጊዜ የምገዛው፣ ሁሉን አልችልም። እሱ ሁሉን ይችላል። አንተ የታል የሚል መንፈስ ልብህን ማስፋት አለብህ። የመጣውለት ነገር የታል? የተሰደድኩለት የታል? እድሜን የሰጠሁት ኬዝ የታል? ግሎሪ የታል? ክብር የታል? ሽክናው የታል? የታል እግዚአብሔር ብርሃን? የታል እግዚአብሔር ጣት? ዛሬ ሰማኝ፣ መንገድ ላይ የቆመ ሁሉ እየፈረሰ ይሄዳል። ኖርማል ታክሲ ስትገባ ራሳፕራዳና ሞስ ፕራጃና ሞስ ካፕራዲ ሂሌ ፕራዲያ ስጋንማ ኖርማልነት አታስተምረው። ሂሌ ፕራጃና ሞስ ሳራባውዲያስ ቅድም ገና ከጸሎት ከመሰዊያ እንደተነሳ ወደ ወንድሜ ክላስ ስገባ እንደዚህ አልኩት፣ ብራዘር አልኩት፣ ኢየሱስ ያተለቀው ኬዙን አይደለም ዘሩን ነው። ብራዘር እንደዚህ አልኩት፣ ብራዘር ሰማኛል አልኩት። አቤት። እንዴት ያለው 18 ዓመት ላይ ዋላ የተቀመጠውን አይደለም የአብርሃም ዘር ሆና አይገባም ማለት አየ። ኢየሱስ ኤግዛጀሬት ያረጋው ዝርያዋን ነው። የአብርሃም ዘር፣ የአብርሃም ዘሮች አሸናፊ ናቸው። የአብርሃም ዘሮች ግሎሪ ይመጣባቸዋል። የአብርሃም ዘሮች እግዚአብሔር ደመና ይንቀሳቀስባቸዋል። ያ አንተ ኖርማል አትሆን። የአብርሃም ዘሮች እግዚአብሔር ኃይል አላቸው። የአብርሃም ዘሮች የተጻፈላቸው ብለሲንግ አላቸው፣ በረከት አላቸው። አንድ አማን ጮ አሜን ይበለ ኢየሱስ። አንተ የምርጡ የኢየሱስ ዘር ነህ። የምርጡ መቃብሩን ከባለጠጎች ጋር ያደረገ፣ ከአመፀኞች ጋር የተቆጠረ፣ ከነፍሱ ድካም ብርሃኑን ዘሩን ያያል የተባለ ዘሩ እኮ ነክ። ሞት ላይ ተዘርቶ የተነሳክ እኮ ነክ። የትንሣኤ ዓለም ልጅ እኮ ነክ። ዝም ብሎ ነህ እንዴ? አንተ እኮ ዝም ብሎ አጋጣሚ እኮ አይደለህም። እድል እኮ አይደለህም። አንተ እድል አይደለህም። እድል አይደለህም። አጥንቱ ተቆጥሮ ነው እኮ። አጥንቱ ተቆጥሮ እኮ ነው። ተንቆ ከሰውም ተጠልቶ እኮ ነው የወለደ። መስቀሉ እኮ ይሄ ፍቅር የተገለጠበት ብቻ አይደለም፣ ጀጅመንትም እኮ ነው። የእግዚአብሔር ፍርድ የታየበት፣ ኃጢአት የተቀጣበት እኮ ነው። ሞት የተቀጣበት እኮ ነው። ስማኝ፣ አንተን ማን ነው ቀላል የሚያደርግህ? ማን ነው አንተን ትንሽ የሚያደርግህ? ዛሬ እናገራለሁ፣ የታል የምትልበት መንፈስ ይሰጥህ። ናፍቅ እንጂ ጥራው እንጂ ማራናታ በል እንጂ መንፈሱን ጥራው እንጂ። እንዴት የሆነ ሰንበዲ እየጠበቅሽ ትሞቻለሽ? ወጋው ለምትጠብቅ ያለሽ ለምንድን ምትጠብቅም? እንዴት የሆነ ሰንበዲ እየጠበቅክ ትኖራለህ? ብራዘር ለምትጠብቃለህ? የሚጠበቃለህ። ባይብል እንዲህ ይላል፣ የምትጠብቁት ጌታ የሚጠብቅ ሰው እኮ የታል የሚለው ድንገት ወደ መቅደሱ ይመጣል። አየክ፣ የሚወቃበትን ካወራክ እግዚአብሔር የሚሰራበት ጋር አይደለም ያለው፣ እግዚአብሔር ሀርት ጋር ነው። መልአክ ሳበ እኮ የታል የሚለው መንፈስ የታል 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 የታል
እነሱ እንዲላሉ ሚዲያ መጣ ከዛ ሚዲያ መጣ ምን ሆነ ሚዲያ መጣ የዘሩትን ወሰዱ በሰሜን በኩል ወሰዱ በመስራቅ በኩል መተው ወሰዱ በምራብ ወሰዱ በደቡብ ወሰዱ ሲሉት እሱ ግን እንደዛ አይልም ወሰዱ አይልም የታል ግሎሪ የታል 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 ይሄኮ እስራኤል ወግ ይሄ አይደለም ክብሯ ይሄ አይደለም እስራኤል ክብሯ ይሄ አይደለም ወጉ ይሄ አይደለም ዛሬ ሰማኝ ወግ ያልሆነ ነገር የተመታ ይሆን በዚህ ጉልበት ይት ጸሎት መሰለ የታል በሚለው ጉልበት የታል በሚለው መንፈስ እኔን በሳበው መንፈስ በዚህ ጉልበት ይት ሚዲያምን አለው እንደምን እንደ አንድ ሰው ቀለል አርጎ ሳትጨነቅ ሳያልብት መተዋል ሳያልብት መተዋል እኔስ ከመጣ እኮ ነው ነገሮች ውስብስብ የሆኑት ነገሮች አልተካከለም ያሉት እኔስ ከመጣ ነው ዛሬ መልእክት አለኝ ሰማይ ወደ አንተ እግዚአብሔር ወደ አንተ ሁነተኛው ብርሃን ወደ አንተ ይምጣ እንጂ ነገሮች ቅርጽ ይዛለው እና ሰራር እግዚአብሔር በዚህ ቤት ሊያመጣ ፈልጓል ራሱን እየሰጠኝ የታለ የሚል መንፈስ ያስፈልጋል እንቢ የሚል ልክ ካልሆነ ነገር ጋር እንቢ የሚል መንፈስ አችልም የሚልን አዋት በለው እንቢ በለው ዳዊት እኮ መጣ ቢያንስ እንኳን እንደዚህ አይነት ጉድ ኒውስ ያሰማው ዳዊት ነው ጌታ የማንም ልብ እንዳይወድ ከጄ መተዋለው አለ አንድ እኮ ያለ የለም ጧትና ማታ ሚሸሽ ነው ያለው እኔ እኮ አንድ ሰው እብድ መሆኑን የምታዩት የሚሸሽ ሊሰማ ይፈልጋል ሄደ ተመታው ዘንድ አትችልም አለው አትችልም አለው ሁሉ ጊዜ እግዚአብሔር የሰጠህን ነገር አትችልም የሚል መንፈስ አለ ይማለት ቤተክርስቲያን የምትሰጣችሁ ትዛዝ ፓስተር ጆሲ ብሏል ብላ አምጻሉ አላልኩ በትክክለኛ መንፈስ ሰማይ ለራስ አትጥቀስ ለትክክለኛ መንፈስ ጥቀስ ኢየሱስ ጌታ ነው እንደዚህ አለው ንጉስ እኮ ነው ያወራው እኔ መሰልኩ እንዲያወራው አትችልም በቃ ከልጥ አልችልም ካለ አትችልም ነው በቃ አለቀ የንጉስ ቃል አይከሰስ እየሰማ ነው እንዴት ታቆመዋለህ ንጉስ እኮ ነው ያለው ከዛ ሁለተኛ ሐሳብ አለኝ አንተ ገና ብላቴና ለሚለው ሐሳብ አለኝ ያባቴን በጎች ጠብቅ ነበር በፍጥነት ከቤተ መንግስት ጫካ ወሰደው አንዳንዱ ቤተ መንግስት ወሬ አውርቶ መተዋለው ሚል ካልገባው ጫካ ወሰደውና አስረዳው አካለ ትሬንድ ያረከው አንተና አምላክህ ነው ያሰለጠናል ያባቴን በጎች ጠብቅ ነበር አንበሳና ደብ ይመጣ ነበር እና ሲለው ከጥቦቶቹ መካከል አንበሳው መጥቶ ይወስዳል እኔ ደግሞ ከታተለውና ሮጥ ነበር አለ እኔ ከቀነኒሳ ጋር የሚሮጥ ሰው አይቻለሁ ከአንበሳ ጋር የሚሮጥ ግን አይቻለሁ ሶሎልታ ሰልጥኖ መሰለ እንዴ ሆሊ ጎስ መጥቶበት ነው እንዴት ከአንበሳ እኩል ይሮጣል ይሮጣል ብርሃን ካለበት ኤልያስ እኮ ከሰረገላው ቀድሟል እግዚአብሔር እጅ ስላለበት እጁ ይኑርብ እንጂ የፈለገ ሰረገላዎችን ተቀድማል ተቀልዳለ እንዴ ማስረጃ መረጃም ያላቸው ለመባረካቸው በጣም ሰፊ ሜዳ ላይ ያሉትን ተቀድማቸዋል እጁ ብቻ ትምጣ እንዴ እያልኩ ያለውን ስማኝ እየነገርኩ ያለውን ስማኝ አንበሳ ይመጣል እከታተለዋለሁ አስጥለዋለሁ አለ እስኪ በጓል አሳያችሁ ከተያዘሽ በኋላና ከተለቀቀሽ በኋላ እንዴ አይመስላችሁም ስትለቀቅ እንዴ አትመስለን ማን ነበር ያዘኝ እናም ብላ ወደ በጎች ትይላለች የሆነ ነገር እኮ ጫምቋት ነበር ግን ረኛው አለ የሚያስጥለው ካ በታሪክ ውስጥ ደግሞ አንበሳን ያስጣለው ስለሌለ ወደ ጣለው ሳይሆን ወደ አስጣለው ፊቱን ሲያዘው ይዘውና አለ ይዘዋለሁ አለ ይይዛል ወጫጭቀው ከነዛ ያዳነኝ ከዚህ ካልተገረዘ ያድነኝ አትችልም ለሚለው የአምላኩን ክንድ ነገረው ስሙኝ አትችልም ለሚላችሁ ትናንትና ያሳለፋችሁን እጅ ጥሩ እንጂ አትችልም ለሚላችሁ ተወድቃለች ለሚላችሁ አትሻገረውም ለሚላችሁ ትናንትና ያሻገራችሁን የእግዚአብሔርን ጣት ያሳደጋችሁን የእግዚአብሔርን ጣት የልጅነታችሁን አምላክ ጥሩ እንጂ እችለዋለሁ በሉ እንጂ እሱ ያስችላቸዋል አንድ አማን ጮ አሜን ይበል
አሁን የምነግራችሁ ነገር ከትሪሊየን ብር ይበልጣል። ስሙኝ፣ እንቢ ካላችሁለት ለጽድቅ ኃጢአትን ለጽድቅ እንቢ ካላችሁለት ለጽድቅ ኖራለሁ፣ አርክሰህን ከምታከብረኝ ተቀድሼ ልጣህ ካላችሁለት የሆናችሁለት ዓለም ይመጣል። ለማንም እዚህ ምድር ላይ እኮ ያልተቀደሰ እንኳን ይከብራል። እንኳን እግዚአብሔር ያለ ክብር ይሰጠዋል። ገሎ ነገር ላይ የደረሰ እንኳን ክብር ይሰጠዋል። እንኳን እግዚአብሔርን ይፈራ። ስሙኝ፣ እግዚአብሔር ተቀዳሚያችሁ ከሆነ፣ እግዚአብሔር የልባችሁ ምርጫ ከሆነ እሱ የማይፈልገውን እምቢ በሉ። እሱ የሚፈልገውን የታል በሉ። መንፈሳችሁን በዚህ ትሬንድ አርጉት። ነፍሳችሁን በዚህ ትሬንድ አርጉት። ሁለመናችሁን በዚህ ትሬንድ አርጉት። የእናንተን ዓለም በዚህ ነገር ውስጥ አስገቡት። የእናንተን የህይወት ስርዓት በዚህ ዓለም ውስጥ አስገቡት። ስሙኝ፣ ፀሐይ ፊቷን ካዞረች እስከማትደበቅባቸው ድረስ ትገለጣለ። አልተገለጠም ቢሉ ማይችሉ ለምን? የጽድቅ ፀሐይ አንተ ላይ ወጣለች። ምን ነገርን ከሰማኝ ደስ ይለኛል። ምን ነገርን ካደምጥከኝ ደስ ይለኛል። ሰፈር የተሰበሰቡ 20 ሰው ያንተን ድልማ አይጽፍም። አንተን መጣል አንተን ማንሳት አይችሉም። ሚያነሳ ባይብል ክብር ከሰሜን ከምስራቅ ከደቡብ አይመጣም ከሚያከብር ከእግዚአብሔር አክባሪ አለ። ይሄንን ሰማይና ምድር ያለ ምንም ያንጠለጠለ በምድር ክበብ ሁሉ ላይ የሚቀመጥ እግዚአብሔር እሱን አክብሩት። እሱም ያከብራቸዋል። እሱን ለማክበር የዚህ ዓለም ሲስተምን ቢበሉ፣ እሱን ለማክበር የዚህ ዓለምን የህይወት ስርዓትን ቢበሉ። ልንገሮቹ አንድ ሚስጥር ልንገራችሁ። እግዚአብሔር ስትሉ ብቻችሁን ነው የምትቀሩት። እግዚአብሔር ስትሉ ብቻችሁን ነው የምትቀሩት። ነገር ግን የሞላ እጅ ከእናንተ ጋር እንዳለ ማለት ነው። ልትወድቁ ሳይሆን እንዳትሰወሩ አርጎ ሊያነሳችሁ ነው። በፍጹም እንዳትሰወሩ አርጎ ሊያነሳችሁ ስለስንዴዋ ሲናገር ካልሞተች አላ አትነሳ። የሞት ፕሮሰስ ላይ የሞት ጊዜ ላይ ሁሉ ነገር የሚፈራርስበት ጊዜ ስለሆነ ሁሉ ነገር ወደ አፈርነት የሚለወጥበት ጊዜ ስለሆነ ያለቀ የተዘጋ ይመስላችኋል። ኮቲያችሁም የብዙ ሺህ ሊያረጋው ነው። አራ አሜን በሉ። አንድ አማኝ ማን ነው አሜን የሚለኝ? ኮቴያችሁን አምላክ የብዙ ሺህ ሊያደርገው የብዙ ሺህ ሊያደርገው የብዙ ሺህ ሊያደርገው ነው። እየወረዳችሁ መጽሐፍ ቅዱስ ወደ ታች ወረደ ማለት ይላል። ወደ ላይ ወጣ ማለት ነው። ወደ ታች ይወረደው ሁሉን ይሞላ ዘንድ ወደ ላይ ወጣ ይልና ምርኮ ማረከ ለቤተ ክርስቲያን ስጦታን ሰጠ ይላል። ይወረደው ሊወጣ ከሆነ ለእግዚአብሔር ብለ ከወረድ ልትወጣ ነው። ወርልድ ያከብረዋል። የሆነ ሰው አግኝታችሁ ወዴት እየሄድክ ነው ስትሉት ወደ ስራ እየሄድኩ ነው ብለው ክብር ይሰጠዋል። ግን የሆነ ሰው አግኝታችሁ የት እየሄድክ ነው ቸርች ስራ ፈት ይላል። እግዚአብሔር ያለበት ቦታ እንዴት ስራ ፈት ይሆናል? አምላክ የሚጠራበት የዘላለም ክንድ ያለበት ወንድሜ ስራ ፈት አይደለሁም እኔ እኔ ስራ ፈት አይደለሁም። ከሱ ጋር ነግዳለሁ፣ ከሱ ጋር ራመዳለሁ፣ ከሱ ጋር አገባለሁ፣ ከሱ ጋር ወጣለሁ። ባይብል እንዲላል በሶስት የተገመደ ገመድ አይበጠስም። ከሱ ጋር ከተገመዳችሁ አትበጠሱም፣ አትበጠሱም። ኃያላን ሊደክሙ ይችላሉ፣ ጎበዛዝት ሊወድቅ ይችላል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እያደሱ ይሄዳሉ። አንድ አማኝ ጮ አሜን ይበል። ከሚ
ከሚሰጣችሁ ትልቅ ነገር በላይ እግዚአብሔር ትልቅ ሆኖ ሲታያችሁ ነው የምትችሉት። እግዚአብሔር ትልቅ ሆኖ ካልታያችሁ ምን ማለታችሁ? እንዴት ሁለት ነገር ላይ ረግጠሽ ሲስተር እግዚአብሔር ትያለሽ? ቴንጂ ውጪለት ስውርና ሳፋሪውን ነገር ትጂ ቴንጂ ያያል እንዴ? ሁሉንም የሚመረ እኔ ነው የምሸውጂው እንዴ? እኔ ነው የምሸውደው ብራዘር እንዴ? ሁሉን የሚያይ ይመጣል። ጻድቁ ሎጥ እኮ ነፍሱን ያስጨንቅ ነበር ይላል። በክፉ ስራቸው ላይ ለመተባበር እንቢ ይል ነበር። እግዚአብሔር ለዘላለም አልተወ። ስሙኝ፣ እንቢ የምትሉት ነገር ጋር አይተዋችሁም፣ ለዘላለም አይተዋችሁም። ሊያወጣችሁ ይመጣል። እንጂል ይላካል። እግዚአብሔር የራሱን አሰራር ይልካል። ግን አንዳንዴ እንቢ ስትሉ ለዘላለም ይመስላችኋል። አይደለም፣ አይደለም። ዮፍታሄ ላይ ያየነው ስፒሪት የእምነት መንፈስ ይሄ ነው። ይሄን መንፈስ መያዝ አለብን። ለምን ይሄን እንደማስተምራችሁ ታቃላችሁ? ኦልድ ቴስታመንት ላይ አይደለም ማስተምራችሁ። ጳውሎስ ምን እንዳለ ታቃላችሁ? ቆሮንቶስ ሁለተኛ ቆሮንቶስ ላይ እንዴ እንደዚህ ቆሪያ ጳውሎስ እኮ ሩጫውን የጨረሰው ምክንያቱ ትሬንድ አርጓል በእነዚህ እግዚአብሔር ሰዎች እንዲህ ብሏል። በነገር ሁሉ አለና እንደ እግዚአብሔር ሰዎች ራሳችንን እናማጥናለን። እነማን ናቸው እግዚአብሔር ሰዎች? እነማን ናቸው? እነ ኢሳይያስ፣ እነ ኤርሚያስ፣ እነ ዳንኤል፣ እነ ዮፍታሄ እንዳለፉት የእግዚአብሔር ሰዎች በቀኝና በግራ በሚሆን የጽድቅ ቃጦር ራሳችንን እናማጥናለን አለ። አየህ? ለዚህ ከሆነ ጳውሎስ ከፍታ ቢመጣ አለ ዝቅታ፣ ልዩ ፍጥረት፣ ግዛት፣ መልአክ፣ ክብር፣ ራቁትነት፣ ውርደት ከክርስቶስ ፍቅር እንዳይለየን ተረድቻለሁ። የእሱ እምነት ደግሞ የመረዳት ነው። መላችሁ ከሰማችሁ አሸንፋችሁ ትኖራላችሁ። እንዲህ አይነት ሰዎች ምን እንደሚጻፍላቸው ታውቃላችሁ? በሰማይ እኔን ያከበሩና ያስከበሩ ልጆቼ። እንደዚህ ትፈልጋላችሁ? አንዴ ነው የምትኖሩት። ከኖራችሁም ይሄን ታሪክ ሰርታችሁ ኑሩ። አክብራችሁትና አስከብራችሁ ትለፉ። እኔ ጥሩ ቃል ልሰብካችሁ አይደለም የመጣሁት፣ የእግዚአብሔርን ሐሳብ ላካፍላችሁ። እኔ አንዳንዴ አዝናለሁ። ዛሬ ጥሩ ነበር። እግዚአብሔር መጥፎ ቃል አለው እንዴ? ጥሩ ነበር አይባልም፣ ነውር እኮ ነው። ይሄ እኛ ቸርች ውስጥ ጴንጤ ቸርች ውስጥ የገቡ አንዳንድ ልክ ያልሆኑ መንፈሳዊ የሚመስሉ ንግግሮች፣ ከልት የሆኑ ንግግሮች፣ ጥሩ ነበር አይባልም፣ ጥሩ ነበር አይባልም። አምላክ ነበር ነው የሚባለው። የአምላክን ቃል ሰምተናል ነው የሚባለው። ከጥሩ ያልፋል፣ ይበልጣል። ጥሩ የሚለው ቃል አይሸከመውም። የቀዳነውንና የተማርነውን ዓለም ኢየሱስ ያድናል። አሜን ናችሁ? እስኪ አሜን በሉ። እስኪ ጌታ ዛሬ እኔን ተናግሮኛል የሚል እጁን ያሳየኝ። እግዚአብሔር ተናግሮ አጨብጭቧ ለጌታ ከበስ